ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ደህና ሰነበታችሁ? አሁን የመጣሁት ያተከልኩትን ኬል ላሳያችሁ ነው። አሁን በፎል ማለት ነው። አሁን በጁላይ የተከልኩት ለአሁን ደረሰልኝ። ኬል ለጤና ጥሩ ስለሆነ ኬል መጠቀም መመገብ ይጠቅማል ማለት ነው። ይህን ይመስላል ይወላችሁ። ቆንጆ ኬል ነው። እናንተም ከግቢያችሁ ተክላችሁ ብትበሉ ጥሩ ነው ብዬ አምናለሁ። እሺ፣ ሰላም ሁኑልኝ ቤተሰቦቼ። ይህን ይመስላለኝ የኔ ሃርቨስት። ሰላም ሁኑ በያላችሁት። ባይ ባይ።